ሰላም ሰላም እንዴት ናችሁ? ማሚሻ ነኝ ከማሚሻ ኦንላይን። እንግዲህ ዛሬ አሪፍ ሁለት ዜናዎች አሉኝ። የመጀመሪያው ፒክስልቨርስ እስከዛሬ ድረስ ታፕታፕ ስታደርጉ የነበራችሁ ልጆች እንኳን ደስ አላችሁ። እንግዲህ የተለያዩ ዴይሊ ኮምቦዎች ምናምንም እንደዚሁ መስራት እንደሚቻል አብዛኛዎቻችሁ ታውቃላችሁ ብዬ አስባለሁ። ስለዚህ ፒክስልቨርስ ላይ ስትሳተፉ የነበራችሁ በድጋሚ እንኳን ደስ አላችሁ። እንደዚሁም ደግሞ በተጨማሪ ለምና ዶክስ ላይ ስትሰሩ የነበራችሁ ልጆች አካውንታችንን ኮኔክት የምናደርግበት ጊዜ ደርሷል። ስለዚህ አካውንታችሁን እንዴት አድርጋችሁ ኮኔክት ማድረግ እንደምትችሉ የማሳያችሁ ይሆናል። አብዛኛዎቻችሁ የተሸወዳችሁበት ነገር አለ። እሱ ምንድን ነው? ሃማስተር ነው እያላችሁ ዎች ኦንሊ የሚል አካውንት ከዋሌታችሁ ጋር ኮኔክት እያደረጋችሁ እንደሆነ አይቻለው። ያ ዎች ኦንሊ የሚለው የተዘጋጀው የሰዎችን ገንዘብ ለመውሰድ ታስቦ ስለሆነ ሁላችሁም ዎች ኦንሊ የሚለውን ነገር ከዋሌታችሁ ጋር ያገናኛችሁ ልጆች አሁኑኑ ያችን ዎች ኦንሊ የምትለዋን ድሌት በማድረግ ትክክለኛ አካውንታችሁን ብቻ በመክፈት ሊስት ከሚደረጉ ቶክኖች ጋር ኮኔክት ለማድረግ ሞክሩ። ነገር ግን በስህተት ዎች ኦንሊ የሚለው አካውንታችሁ ላይ ታፕስዋፕ ሊሆን ይችላል፣ ሃማስተር ሊሆን ይችላል፣ ወይም ደግሞ ብለምን ወይም ፒክስል ቨርስን ከእሱ ጋር ኮኔክት አድርጋችሁት ከሆነ አሁኑኑ አስተካክሉ። ምክንያቱም ቶክኑ ሲለቀቅ የእሱ ዋሌት ላይ ነው የሚሄደው። ስለዚህ ይሄንን ነገር በመገንዘብ ሁላችሁም ዎች ኦንሊ የሚለው የሃማስተር ሳይሆን ሆም ተብሎ የተዘጋጀ ስለሆነ ሁላችሁም ከዋሌታችሁ ላይ ድሌት በማድረግ አስወግዱት። ምክንያቱም ምንም ነገር ማድረጋችሁ አንደኛ ማስገባት ትችላላችሁ፣ ነገር ግን ከማየት ውጭ ማውጣት የምችሉበት ምንም አይነት መንገድ የለም። እንግዲህ የተሳተፍንባቸው ቶክኖች ለእኛ ጊፍት በሚሰጡን ጊዜ ወደዛ ዋሌት ከገባ የለፋችሁበት ነገር ሁሉ አመድ ሆነ ማለት ነው። ስለዚህ ውድ ጓደኞቼ እንደዚህ አይነት ነገር ዋሌታችሁን ከማታውቁት ነገር ጋር ሊንክ ጋር ኮኔክት ማድረግ የለባችሁም በጭራሽ። እንደዚሁም ደግሞ አንዳንድ ግሩፕ ላይ አይቻለው ኖት ምናምን የሚሉ ነገሮች ከዛ በዛ ስትገቡ ወደሆነ ወደ ቦት ይወስዳችሁና ይህን ያክል ኖት አላችሁ ከዛ ከዋሌታችሁ ጋር ኮኔክት አድርጉ የሚልም ነገር አይቻለሁኝ። ያንንም ነገር የምታደርጉ ልጆች ካላችሁ ያንን ዋሌት ያችን አድራሻዋን ድሌት በማድረግ በእዛው አካውንታችሁ ላይ ሌላ ዋሌትን በመክፈት አንደኛ፣ ሁለተኛ፣ ሶስተኛ ከአምስት በላይ አካውንት መክፈት ስለሚቻል በቶን ኪፐር ላይ እንደዚህ በማድረግ የሚሰጡ ቶክኖችን ተቀበሉላችሁ ነው ዛሬ የመጣሁት። ነገር ግን ዋናው አላማዬ ዛሬ የመጣሁበት ብለምን እንዴት አድርገን ኮኔክት ማድረግ እንችላለን የሚለው ነው። ምክንያቱም ብለም ላይ በጣም ትልቅ ተስፋ አለኝ። ብለም ላይ እንግዲህ ትልልቅ ታዋቂ የሆኑ ሰዎች ናቸው የተሳተፉበት ያሉት። ስለዚህ ብለም ላይ ትልቅ ተስፋ ስላለኝ ዋሌታችንን እንዴት አድርገን በትክክል ኮኔክት እንደምናደርግ እንደዚሁም ደግሞ ሌሎችንም ኮይኖች እንዴት አድርገን ለየብቻ ኮኔክት እንደምናደርጋቸው የማሳያችሁ ይሆናል። ምክንያቱም ለየብቻ የማደርግበት ምክንያት እኔ ለምሳሌ አሁን ታፕስዋፕንና ብለምን በአንድ ላይ ኮኔክት አድርጌው ብለም ቢከፍለኝና ታፕስዋፕ ደግሞ ዋሌቴ ውስጥ ያለውን ለመውሰድ ቢሞክር ሁለቱ በአንድ ላይ ከተደረገ ወሰደው ማለት ነው። ነገር ግን ለየብቻ ካደረጋችሁት ምንም የምትጎዱበት ነገር የለም። አንደኛ ገንዘብ ካላችሁ ነገር ጋር አታገናኙት። ለምሳሌ አሁን አካውንታችሁ ላይ ኖት ሊኖር ይችላል፣ ዩኤስዲቲ ሊኖር ይችላል። ስለዚህ ያንን ሁሉ ለየብቻ ነው የምታደርጉት። ስለዚህ ካሁን እንዴት አድርገን ለየብቻ አካውንት እንደምንከፍት የማሳያችሁ ይሆናል ማለት ነው። ስለዚህ አብረን አሁን ቀጥታ ወደ ቪዲዮው እንሄዳለን። እንግዲህ አብዛኛዎቻችሁ በባለፈው ብለም ላይ ሰርቼላችሁ ነበረ። ስለዚህ ብለም አሁን አዲስ ነገር ይዞልን መጥቷል። እሱም ዋሌታችንን ኮኔክት እንድናደርግ ሴቲንግ ይዞልን መጥቷል ማለት ነው። ስለዚህ እንግዲህ በባለፈው አሳይቻችኋለሁ ብለም ላይ እንዴት መስራት እንዳለብን፣ ዛሬ ደግሞ ዋሌታችንን እንዴት ማገናኘት እንዳለብን የማሳያችሁ ይሆናል። እንግዲህ እንደምታዩት ይሄን ይመስላል ብለም። እዚህ ጋር ድሮፕ ጌም የሚባል ነገር አለ፣ እሱን መጫወት ትችላላችሁ ማለት ነው። እንደዚሁም ደግሞ እዚህ ጋር ታስኮች ምናምን አሉ። እነዚህን ታስኮች እንደዚህ እያደረጋችሁ ክሌም ማድረግ ትችላላችሁ ማለት ነው። ስለዚህ በጣም ብዙ ታስኮች አሉ፣ ያልሰራችሁ ልጆች ስሯቸው። እንደምታዩት በጣም ብዙ የሆኑ እዚህ ጋር አሉ ማለት ነው። ስለዚህ እነዚህን መስራት ይኖርባችኋል ማለት ነው። እነዚህን ስሩባቸው። ስለዚህ እንደዚሁም ደግሞ እዚህ ጋር ሪፈር ፍሬንድ አርጋችኋል ብዬ አስባለሁ። ስለዚህ እኔ ጋ በእኔ ጋ የገባችሁ ልጆች እዚህ ጋር እንደማየው ከሆነ 5-5 ሰው አካባቢ ነው ያደረጋችሁት። እዚህ ጋር ምንም ያላደረገም ሰው አለ። ስለዚህ ይሄ በጣም የሚገርም ነው። ሳላ 2244 የሚለው 30 ሺህ ሰርቷል። እንግዲህ በጣም የሚገርም ነው። ስለዚህ ሁላችሁም ሪፈር ማድረግ ስለሚቻል ሪፈር እንድታደርጉ እመክራችኋለሁኝ። ምክንያቱም ሪፈር ስታደርጉ የእነሱን 2.5 እዚህ ጋር ማግኘት ትችላላችሁ እንደምታዩት። ከዛ በየቀኑ እየገባችሁ እንደዚህ
ክሌም ማድረግ ትችላላችሁ ማለት ነው። እንደምታዩት በዚህ መንገድ ደግሞ ክሌም በየሰባት ሰዓቱ ክሌም ማድረግ ትችላላችሁ። እንደዚሁም ደግሞ እዚህ ጋር ፋርሚንግ የሚለው ይሄንንም ስታርት በማድረግ እንደዚህ ራሱ በየሰባት ሰዓቱ እየገባችሁ ክሌም ማድረግ ይኖርባችኋል ማለት ነው። እዚህ ጋር ደግሞ ጌም አለ። ይሄን ጌም ደግሞ መጫወት ትችላላችሁ። እንግዲህ በባለፈው አይታችሁ ከሆነ አሳይቻችኋለሁ። በባለፈው ደግሞ ሃክ ምናምን በተባለ ሰዓት እንደፈለጋችሁ መነካካት ትችሉ ነበር። ዛሬ ላይ ግን እንደፈለጋችሁ ሳይሆን እነዚህን የፌንጅ ምልክት ያለባቸውን መነካካት አትችሉ ማለት ነው። እቺን ማቆሚያ ነገር ነች። እንደዚህ ያቆማችሁ በቀላሉ ታፕታፕ ያደረጋችሁ እነዚህን በአራት ጣቶቻችሁ እንደዚህ እየሰራችሁ በቀላሉ ኮይን መሰብሰብ ትችላላችሁ ማለት ነው። እነዚህ የሚሰጧችሁ ደግሞ ሰዎችን ስትጋብዙ ስለሆነ ሰው ማጋበዝ ይኖርባችኋል። ስለዚህ እንደዚህ ያደረጋችሁ በቀላሉ ኮይናችሁን ያላችሁን ባላንስ ማሳደግ ትችላላችሁ ማለት ነው። እንደምታዩት እንደዚሁ እዚህ ጋር ሪፈር ፍሬንድ ይለናል። ይሄ ማለት ኦልሬዲ እነዚህን ማግኘት የሚቻለው በሪፈራል ፍሬንድ ስለሆነ ነው። እንደዚሁም ደግሞ በየቀኑ ማግኘት ትችላላችሁ ማለት ነው በዚህ መሰረት። ስለዚህ ዛሬ ዋናው የመጣሁበት ምክንያት እዚህ ጋር ዋሌታችንን ኮኔክት የምናደርግበት መንገድ ነው። ስለዚህ ዋሌታችንን ኮኔክት ከማድረጋችን በፊት ቶንኪፐር ያስፈልገናል። ስለ ቶንኪፐር አከፋፈት ደግሞ በባለፈው ቪዲዮ ሰርቼላችሁ ነበረ። ስለዚህ አሁን ወደ ቶንኪፐር እንሄድና እንደምታዩት እዚህ ጋር ወደ ቶንኪፐር እየገባሁ ነው ያለሁት። እዚህ ጋር እንደምታዩት እንግዲህ ቶንኪፐር ላይ ከገባሁ በኋላ ይሄ ቶንኪፐር ነው። በባለፈው ቪዲዮ ሰርቼላችኋለሁ እንዴት እንደምንከፍት። ስለዚህ ዛሬ እንዴት አድርገን ብለምን ኮኔክት እንደምናደርግ ነው የማሳያችሁ። ስለዚህ እንደምታዩት እዚህ ጋር ለታፕ ስዋፕ ለብቻ፣ ለሃማስተር ለብቻ፣ ካቲዘንም እንደዚሁ ለብቻ ከፍቻለሁኝ። ለብቻ መከፍትበት ምክንያት ምንድን ነው? ለምሳሌ ታፕ ስዋፕ ተከፍቶ ከዚያ በኋላ ሃማስተር እንኳን እንዳጋጣሚ እስካም ቢሆን ወይም ደግሞ ሳይከፍለን ቢቀርና ያለንኝን ኮይን እንዳይወስዱብኝ ብዬ ስላሰብኩ ለሁሉም እየብቻ ነው እያደረኩ ያለሁት። ይሄ ትልቅ ብልጠት ነው። ምክንያቱም ሃማስተር ተለቆ ታፕ ስዋፕ በዛው ቢቀርና ኮኔክት ስላደረግ ነው ዋሌታችን ላይ ያለውን ነገር ይዞብን ስለሚሄድ። ስለዚህ ምን ማድረግ አለባችሁ ማለት ነው? ለራሱ አዲስ የሆነ ዋሌት እዚህ ጋር እንደዚህ አድርጋችሁ ትከፍታላችሁ ማለት ነው። ከዚያ በኋላ ኒው ዋሌት ትሉትና በመቀጠል እንደዚህ ነው የሚመጣላችሁ። እቺ ላተር የሚለውን ትነኩታላችሁ። እዚህ ጋር ስም ኤዲት ታደርጋላችሁ። ለምሳሌ ይሄንን የምሰራው እንዲለየኝ ለብለም ስለሆነ እዚህ ጋር ብለም ብዬ እጽፍበታለሁ ማለት ነው። ከዚያ ሴቭ አድርገዋለሁ። ስለዚህ ከዚህ በኋላ ይሄ ዋሌት የሚያገለግለው ለብለም ብቻ ነው ማለት ነው። ምክንያቱም እንደዚህ አድርጌ ለብለም ብቻ ካደረኩት ብለም ተለቆ እነ ሃማስተር እነ ታፕ ስዋፕ እንኳን ሳይለቀቁ ቢቀሩ ያለውን ገንዘብ ይዘውብኝ እንዳይሄዱ። ለምሳሌ ሁሉንም አንድ ዋሌት ላይ ካደረጋችሁት አንደኛው ዋሌታችሁ ሊቆጣጠረው ስለሚችል እዚህ ጋር ጥንቃቄ ልታደርጉ ይገባል ማለት ነው። ስለዚህ ምን ታደርጋላችሁ? እንደዚህ ብለን ብላችሁ ከከፈታችሁ በኋላ በቀጥታ ተመለሳችሁ እዚህ ትመጡና ኮኔክት ዋሌት የሚለውን ትነኩታላችሁ። ከዚህ በኋላ ቴሌግራም ዋሌት ያላችሁ ቴሌግራም ዋሌት ጋር ማገናኘት ትችላላችሁ። ግን አሪፍ ነው ብዬ የማስበው ቶንኪፐር ነው። ምክንያቱም ቶንኪፐር አንደኛ ሌላ ቬሪፊኬሽን ምናምን አያስቸግራችሁም፣ ፓስፖርት ምናምን አይጠይቅም። ይሄ ቴሌግራም ዋሌት ግን ፓስፖርት ምናምን ይጠይቃል። ስለዚህ ይሄ ደግሞ እንደፈለጋችሁ መጠቀም ስለምትችሉ እንደዚሁም ቢዚ ስለማይሆን አሪፍ ዋሌት ስለሆነ ቶንኪፐርን ትጠቀማላችሁ ማለት ነው። እንደምታዩት አሁን ብለም ብሎ እዚህ ጋር መጥቶልኛል። እዚህ ጋም ደግሞ እንደምታዩት ብለም የሚል ነገር መጥቶልኛል። ይሄ ማለት ብለም የሚለው ዋሌቴ ላይ ነው ኮኔክት የሚያደርገው ማለት ነው። ስለዚህ ኮኔክት ስታደርጉ ክፍት ታደርጉታላችሁ። ከዚያ በኋላ ልክ እንደዚህ እንግዲህ እንደምታዩት ብለምና እነዚህ ዋሌቶች እየተገናኙ ነው ያለው ማለት ነው። ከዚህ በኋላ ኮኔክት የሚለውን ትነካላችሁ፣ ፓስወርድ ካለ ታስገባላችሁ ማለት ነው። እንደምታዩት አሁን ደን ብሎኛል። ስለዚህ ተመልሶ ወደ እዚህ ይመጣል። እንደምታዩት ኮኔክት ዋሌት እያለ ነው ያለው። ስለዚህ አሁን ላይ እንደምታዩት አክቲቭ ሆኗል ማለት ነው። ስለዚህ አሁን በቀጥታ ብለም ሊስ ቢደረግና ኮይን ቢሰጡን ስለዚህ በቀጥታ ዋሌት ላይ ነው የሚገባው ማለት ነው። ስለዚህ በዚህ መንገድ ዋሌታችሁን ኮኔክት አድርጋችሁ ጠብቃችሁ ከዚያ በኋላ ለተሳተፋችሁበት ሽልማት በዋሌታችሁ ቀጥታ የሚገባ ይሆናል ማለት ነው። አንዳንድ ልጆች ያላችሁ ለምሳሌ ሃማስተር ምናምን ላይ የሆነ ዎች ኦንሊ የሚል ዋሌት አድ እያደረጋችሁ ያላችሁ እናንተ በጣም አደጋ ውስጥ ነው ያላችሁት። ያን ዋሌት ድሌት አድርጋችሁ አስወግዱ። ከዛ ጋር የሚያገናኛችሁት ሃማስተር ሊሆን ይችላል፣ ታፕስዋፕ ሊሆን ይችላል፣ ወይም ብለምንም እንደዚሁ አገናኝታችሁ ከሆነ ድሌት አድርጋችሁ እንደ አዲስ መልሳችሁ ኮኔክት አድርጉ። ምክንያቱም የሚገባለት ዎች ኦንሊ ለሚለው ሰውዬ ስለሆነ ያ የሰው ነው፣ ሆም ተብሎ ነው ያ ዋሌት የተሰራው። ስለዚህ ጥንቃቄ ልታደርጉ ይገባል ማለት ነው። ስለዚህ አሁን እንደምታዩት እንግዲህ ዋናው ነገር ዋሌታችን ኮኔክት ሆኗል።
እንደምታዩት አክቲቭ ነው እዚጋ ቶን ኮኔክት ብሎኛል በሚቀጥለው ደግሞ እዚጋ የሚያዙን ተዛዝ ሊኖር ይችላል ብለም ዋሌት ምናምን የሚል ነገር አለ እዚጋ ዋሌት ኮኔክት የሚል ነገር አለ ስለዚህ እነዚህ ነገሮች አሁን ላይ እንግዲህ ቶን ዋሌት ነው ኮኔክት ያደረኩት ማለት ነው እኔ ስለዚህ እንደዚህ በመለያየት በቀላሉ መስራት ትችላላችሁ ማለት ነው እንደምታዩት እንግዲህ አሁን ከዚህ በኋላ ዋሌት ኮኔክት ነው ለዚህ ይሄንን ለሰራሁበት ገንዘብ መስጠት ሲፈልጉ በቀጥታ በዋሌት ነው የሚሰጡኝ ማለት ነው ሌላ ምንም የምሰራው ነገር አይኖርም እኔ ትዛዝ ካለ አዲስ ነገር ሲኖር የማሳውቃችሁ ይሆናል ስለዚህ እንደምታዩት ዋሌታችሁን ስነኩት ልክ እንደዚህ ኮኔክት አክቲቭ መሆን አለበት ማለት ነው ዋሌቱ እንደዛ አክቲቭ ከሆነ በትክክል ኮኔክት ማድረግ ትችላችኋል ማለት ነው ዲስትሪቢዩት ሲደረግ እንግዲህ ያን ጊዜ ልክ እንደ ኖት ኮይን ሁሉ ዋሌታችሁ ላይ የሚገባ ይሆናል እንደሚታወቀው ኖት ኮይንም ዋሌታችንን ኮኔክት እናደርግ በዛ በዋሌታችን ነው ይላኩልን ስለዚህ እንጂ እኛ ምንም እናረጋው ነገር የለም እነሱ ሲልኩልን ብቻ እኛ መቀበል ነው እኛ ከኛ የሚጠበቀው ዋሌታችንን ዝግጁ አድርገን መጠበቅ ይሆናል ማለት ነው እንደሚታወቀው ብለም በጣም ትልቅ ፕሮጀክት ነው በባይናንስ በኩል ነው ማስተዋቂያ ሲሰራበት የነበረው እንደዚሁም ደግሞ ታዋቂ ሰዎች ናቸው እዚህ ጋር የተሳተፉበት ያሉት ስለዚህ በጣም ትልቅ ፕሮጀክት ስለሆነ ማንኛውም ሰው ብለምን በጭራሽ ሊያመልጠው አይገባም ማለት ነው ምክንያቱም እንደምታዩት አሁን ዋሌት ኮኔክት አድርጉ ብለዋል በቅርብ ደግሞ ሊስት እንደሚደረግ ምንም ጥርጥር የለውም ስለዚህ ብለም ላይ ጠንክራችሁ ስሩ ልላችሁ ነው ውድ ጓደኞቼ አዲስ ነገር ሲኖር ደግሞ የማሳውቃችሁ ይሆናል አሁን ላይ ዋሌታችሁን ኮኔክት አድርጉ እያለን ያለው ኮኔክት ለማድረግ ወደ ቶን ኪፐር እንሄዳለን እዚህ ጋር እንደምታዩት እንግዲህ ይሄ ብለምን ያገናኘሁበት ዋሌት ነው ስለዚህ ለዚህ አዲስ ዋሌት ከፍታለሁ ማለት ነው እንደምታዩት ይሄ እየከፈኩ ያለሁት ለዶግ ነው ስለዚህ እንደምታዩት በዚህ መንገድ እዚህ ጋር ዶግስ ብዬ ጽፌበታለሁ ከዛ ሴቭ አድርጓለሁ ስለዚህ ካሁን በዚህ ይሆናል ማለት ነው የማገናኘው ስለዚህ እዚህ ከመጣው በኋላ እንደምታዩት እዚህ ጋር ኮኔክት የሚለውን በመንካት በቀጥታ ይሄን ነከዋለሁ ማለት ነው እንደምታዩት ከዶግስ ጋር ነው ስለዚህ ይሄን ለማገናኘት በቀጥታ ኮኔክት ዋሌት የሚለውን እንነካለን ከዛ ፓስወርድ ካለ ይጠይቃችኋል እንደምታዩት ኦሬዲ በቃ ተመልሶ ወደ እዚህ ይመጣል ማለት ነው እንደምታዩት ሰርች ያረገ ነው ዋው እንደምታዩት እንግዲህ እዚህ ጋር የዶክስን አድራሻ በዚህ አካውንቴ አድርጌዋለሁ ELL2 በሚለው ማለት ነው እዚህ ጋርም ስንመጣ እንደምታዩት ELL2 ነው የሚለው ስለዚህ በዚህ ዋሌት ላይ ይሆናል ማለት ነው የሚገባው እንግዲህ እዚህ ጋር እንደምታዩት ለየብቻ ያደረኩበት ምክንያት ይሄንኛው እንኳን ሰጥቶኝ ይሄንኛው ለመውሰድ ቢሞክር አያገኝም ማለት ነው ስለዚህ ሁሉንም ለየብቻ አደርጋቸዋለሁ ምክንያቱም ሁሉንም አንድ ዋሌት ላይ ባረገውና ከዚያ በኋላ አይታወቅም ልክ እንደ ታፕ ስዋፕ 1 ዶላር እንደወሰደው ሁሉ ይሄንንም ያለውን ባላንስ ሙሉ ሊወስደው ስለሚችል እንደዚህ ለየብቻ ነው ብታደርጉት የበለጠ ለሴፍቲ አሪፍ ነው በያስባለሁ ስለዚህ እንደምታዩቸው እንግዲህ ሁሉንም ለየብቻ ነው ያደረኳቸው ያለው ስለዚህ ይሄን ሲስተም ተጠቀሙ የበለጠ ሴፍት ሆናላችሁ በሚል እንደምታዩት ይሄንን መንገድ እንድትጠቀሙ አመክራችኋለሁ